ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ ደግሞ በጣም ቆንጆ ጎመን በስጋ በቀላሉ እኔ እንዴት አጣፍጬ እንደምሰራ አብረና ያለን። ጎመን በስጋ እንግዲህ እኔ በጣም ነው የምወደው። የትም ቦታ ሂጄ ድግሱ እንኳ ላይ የማነሳው ጎመን ካለ ነው። ጎመን በጣም ጠቃሚም ነው። እንደምታዩት መጀመሪያ ላይ የፈላ ውሃ ውስጥ ጭምር አድርጌ ጨው አድርጌ 2-3 ደቂቃ በቃ ከበዛ 5 ደቂቃ ገንፈል እናደርገዋለን። ብዙም ስለሚሆን ጎመን አነስ ያደርግልናል። የሆነ ውሃውን ጥፍፍ አድርገን ጭምቅ አድርገን እንደፈዋለን ማለት ነው። ጣዕሙን በኋላ ስንከድ ነው ውሃ ይተፋል። እሱ ነገር ከምንሰራው እንደዚህ አድርገን ስንሰራው በጣም ይጣፍጣል። ከዛ እስኪ ቀዘቅዝልኝ ድረስ እስኪ ቀዘቅዝ ውሃውን አንጠፍጥፈን ለመጭመቅ ትንሽ ቀዝቀዝ ማለት አለበት። ስራዎችን እጀምራለሁ ማለት ነው። እንደምታዩት በጎን ዳቦ የጋገርኩ ነው። የሆነ ነገር እየሰራው ስለሆነ እንግዲህ ስጋውን ስከትፍ ምናምን ብዙ ስራ በአንዴ ስንሰራ ያው ፍጥነት ስለሚያስፈልግ ለመቅረጽ ከባድ ነው። 2 ትልልቅ ሽንኩርት አዘጋጀሁ ማለት ነው። እሱን ለስለስ ነው የማደርገው እና በትንሽ በዘይት ትንሽ ነው የማበስለው። ለምን ስጋው ጋር ነው በደንብ አድርጌ የምጠብሰው ማለት ነው። ትንሽ ሽንኩርቱን ለስለስ ካደረግነው በኋላ ስጋ እንግዲህ ተለቅ ተለቅ ተደርጎ ለጎመን ሲከተፍ ጥሩ ነው። እንደ ፍላጎታችሁ ነው፣ ግን ትንንሽ አይከተፍም። አጥንት ሲኖረው ጎመን በስጋ ደስ ይላል። ብዙ ጊዜ በከብት ስጋ እንጂ በበግ ስጋ አይሰራም። ያ ማለት አይሰራም ስለማይሰራ ሳይሆን ለበግ ስጋ ውድ ስለሆነ ለበግ ስጋ ያለን ክብር ነው የሚባለው። በቃ ውድም ነው እንግዲህ ድሮ በፊትም ሆነ አሁንም ቢሆን የበግ ስጋን ቅቅል አድርጎ መብላት አጥንቱን ማለት ነው። ሌላ ነገር ላይ ወጥ ላይ ወይም ቅቅል ያልጫውን ነው እንጂ ጎመን በስጋ ላይ ብዙ ጊዜ ለድግስ ምናምን ነው። ጎመን በስጋ ደግሞ ብዙ ጊዜ ቶሎ ቶሎ የሚሰራው አይታችሁ ከሆነ እና የበግ ስጋ እዛ ላይ መጨመሩ ለድግስ ደግሞ አዋጭ ስላልሆነ ነው የከብት ስጋ የሚደረገው እንጂ እኔ አሁን ልሰራ ሳስብ የከብት ስጋው አጥንቱ የለኝም እና የበግ ስጋ ደግሞ ትንሽ ነበረችኝ። ለቁቅልም አትሆን አጉል የሆነች ማለት ነው እና ለቤቴ ስለሆነ ምንም ችግር የለም ጨመርኩት ማለት ነው። እሱንና ጥብስ አድርገን አሁን ስጋችንን እዚህ ላይ ነው ማብሰል ያለብን ማለት ነው። በኋላ እናበስላለን ብለን ጎመኑ ጋር ካሰብን ጎመኑ ሙትት ይላል፣ ጥቅሙን ያጣል፣ ከለሩ በጣም ይበላሽብናል። ደግሞ ሙሙት ይልና አያስታውቅም። በጣም በቃ ጭምድድድ ያለ በጣም የበሰለ ይሆናል ማለት ነው። እንደዛ እንዳይሆን መጀመሪያ ስጋችንን አብስለን እንጨርሳለን። እኔ የማጣፍጥበት ቅመም እንግዲህ ጎመን በስጋ ሚጥሚጣና ኮረሪማ ነው። ሚጥሚጣው እንደ ቅመም ነው እንጂ የማቃጠል ስሜት መኖር የለበትም፣ ግን እንደ ጣዕም ደስ የሚል ጣዕም ያመጣልናል። አሁን መጨረሻ ላይ ያደረኩት ነጭ ሽንኩርት ነው። ፍረሹንም ማድረግ ይቻላል፣ ፓውደሩም ካላችሁ ማድረግ ይቻላል። ሁለቱንም መጨመር ጥሩ ነው። እኔ እንግዲህ እንደነገርኳችሁ በጣም በጎንም ሌላ ስራ እየሰራሁ ስለነበረ እንግዲህ ነገ የሐምሌ ገብርኤል ነው ታውቃላችሁ። በጎንም እየሰራሁ ስለሆነ አንዳንዱን በቃ 2-3 ስሰራ አሁን ነጭ ሽንኩርት ሲጨምር አላሳየውም። ስለዚህ ነጭ ሽንኩርት ፍረሽን ብጨምሩ ጥሩ ነው። እንደምታዩት እየከደንኩኝ ጥብስ አረገዋለሁ። እዚህ ጋር ደግሞ ሲቀዘቅዝ ጭምቅ አደረግኩት ማለት ነው። ውሃውን አሁን እዚህ ጋር ብዙ ውሃ አይፈጥርብንም፣ ቶሎም ይበስልልናል። ገንፈል አድርገነዋል። የድስቱንም ሳይዝ እዚህ ጋር በቃ አሁን እንደ ልባችን በቃ ይመቻል፣ ይጣፍጣል። እንደዚህ አድርገን ስንሰራው ጭምቅ ታረጉታላችሁ ውሃውን። ከዛ እንደምታው ገንፈል አድርገን ነው የምናወጣው እንጂ በጣም እንዳታበስሉ። ገንፈል እና ውሃም ትንሽ ነው ማድረግ የምንቀቅልበትን። ብዙ እንትን ካልን ነው ከቀቀል ነው ጥቅሙ ይጠፋል ማለት ነው። እና ብዙ ፈሳሽ ሳይወጣው እንደምታዩት ከለሩ ያስታውቃል ብዙ እንዳልበሰለ ማለት ነው። አሁን ጠበስ ጠበስ እናደርገዋለን።
በጣም ውሃ ሲኖረው በጣም አልወድም እኔ። ግን ደግሞ ድርቅ ያለም ሲሆን ጥሩ አይደለም። ስለዚህ ከደን እያደረግን እናበስለዋለን። ምንም አይሆንም ከለሩ አንዴ መጀመሪያ ላይ ገንፈል ስለተደረገ። ከዛ በጣም ድርቅ ብሎ ደግሞ ካስቸገራችሁ ለማብሰል እንዳይቸግረን ማለት ነው፣ ረጅም ሰዓት እንዳይፈጅብን የፈላ ውሃ ትንሽ ጠብ ትንሽ ከስር እንዳያር ብቻ ማለት ነው ጠብ እያደረግን፣ እንፋሎቱ ራሱ ግን ያበስለዋል። ከደን ካረጋችሁት ጁስ የሆነ ግን በጣም ውሃ ብዙ የሌለው በቃ ስጋው ስለበሰለ ጎመኑ በጣም ሳይበስል የሆነ ሰዓት ላይ ጨዋችንን ከእንደገና ሌላም ኮረሪማና ሚጥሚጣ ያስፈልገዋል ብለን ካሰብን የመጨረሻ ጨመር ጨመር አድርገን እሱን ቀምመን ማውጣት ነው ማለት ነው። እንደምታዩት እንዴት ሲያዩት ራሱ እንደሚያምር ደግሞ እንዴት እንደሚጣፍጥ እንደዚህ ስትሰሩት ማለት ነው። ምንም በቃ በፍጥነት የሚሰራ በጣም በብዛትም ብትሰሩ በትንሹም ብትሰሩ እንደዚህ ደስ ይላል ማለት ነው መስራት። መጨረሻ ላይ አሁንም በድጋሚ ቅርታ ያላሳየኋችሁ ምንድን ነው እኔ ትንሽ ለጣም ትንሽ ቅቤ አድርጌበታለሁ መጨረሻ ላይ፣ ግን ቪዲዮ ላይ አላገኘሁትም ማለት ነው። አሁን መጨረሻ ላይ ጨውን ትንሽ ቁንዶ በርበሬ ትንሽ ኮረሪማ ከቀመስኩ በኋላ ይሄንን ጨምሬበታለሁ። ይህን ይመስላል ማለት ነው የዛሬው ቪዲዮ። ጎመን በስጋ እንግዲህ የምትወዱ ከሆነ ይሄ አሰራር በጣም ቆንጆ አሰራር ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። የሐምሌ ገብርኤልን የምታከብሩ እንደኔ እንኳን አደረሳችሁ። መልአኩ ቅዱስ ገብርኤል የሀሳባችሁን ሙሉ የፍላጎታችሁን የልባችሁ መሻት ላላችሁ። ቪዲዮ ከወደዳችሁ ላይክ ማድረግ አትርሱ።